This decision to change the name of the country should be seen in the context of deep political polarization in Turkey. ቱርኪያ በርካታ ተቋማቶቿንና መጣሪያዎቿን የሱልጁቅ ኦቶማን የማንነት አሻራ እንዲያርፍባቸው በማድረግ የራሷን ማንነት ለዓለም ያሳየች ትገኛለች። ሰሞኑን የአለም መናጋገሪያ ከሆኑ ክስተቶች አንዱ የቱርክ ሲያሚ መቀየር በቀዳሚነት ይነሳል። ፕሬዝዳንት ረጅብ ጠይብ ኤርዶጋን የቱርክ ስም ወደ ቱርኪያ እንዲቀየር ባዘዙት መሰረት የተባበሩት መንግስታት ድርጅትና አሜሪካንን ጨምሮ የቱርኪያን ጥያቄ በመቀበል ስሟን አጽድቀዋል። ይህ የቱርኪያ አካሄድ ኤርዶጋንን የቀደመ የቱርኮችን ገናና እስላማዊ ስልጣኔ ባህልና ማንነት ዳግም የማስረጽ ማንነቷንም ወደዚያው የመመለስ ማሳያ ነው። ቱርኪያ በርካታ ተቋማቶቿንና መጣሪያዎቿን የሱልጁቅ ኦቶማን የማንነት አሻራ እንዲያርፍባቸው በማድረግ የራሷን ማንነት ለዓለም ያሳየች ትገኛለች። ቱርኪያ በመሰረታዊ የቱርኮች መጣሪያ ሲሆን ይህም ከቱርክ አልፎ በሰባት ሀገራት ለተበተኑት የቱርክ ህዝቦች መጣሪያነት የሚያገለግል ነው። ኤርዶጋን የአታቱርክን አሻራዎች ቀስ በቀስ በማጥፋት በኦቶማኖችና በሰልጁቆች አሻራ እየተካቸው ይገኛል። ቱርኮች በአሁኑ ሰዓት በበርካታ ሀገራት በርካታ ሀገራት የሆኑ ሲሆን አዘርባጃን፣ ኪርጊዝስታን፣ ካዛክስታን፣ ቱርክሜኒስታን፣ ኡዝቤኪስታን እና ቱርኪያ የቱርክ ህዝቦች ሀገራት ናቸው። ቱርኮች ዓለምን ከቻይና ድንበር እስከ ኦስትሪያ ፈረንሳይ ድንበር በማስተዳደር ዓለምን ከቀየሩ ህዝቦች አንዱ ናቸው። የተባበሩት መንግስታት ድርጅት ወይም ዩኤን በድርጅቱ የቱርክ ወይም የቱርኪ ሲያሜ ወደ ቱርኪይ መቀየሩን ዛሬ በይፋ አሳውቋል። ይህ ቱርኪይ የሚለው ሲያሜ የቱርክን ህዝብ ባህል፣ ስልጣኔና ሴቶችን በበለጠ የሚወክል አገላለጽ ነው በማለት ፕሬዝዳንት ረሲብ ጠይብ ኤርዶጋን ባለፈው ወር ተናግረው ነበር። ለውጡን ተከትሎ ቲአርቲ የተሰኘው የሀገሪቱ የመንግስት ሚዲያ ወዲያው ተግባራዊ አድርጎታል። ሚዲያው ለሀገሪቱ ሲያሜ ለውጥ ምክንያት ብሎ ካስቀመጣቸው ነገሮች መካከል ቱርኪ የሚለው ሲያሜ ምዕራባውያን በዓል ወቅት ለምግብ ከሚያቀርበው የዶሮ ዝርያ ጋር በመያያዙ እንደሆነ ገልጿል። በተጨማሪ በኬምብሪጅ የእንግሊዝ መዝገበ ቃላት ላይ ቃሉ የተሰጠው ትርጉም እንደሆነም ተመልክቷል። በመዝገበ ቃላቱ ቱርኪ የሚለው ቃል ሙሉ በሙሉ ያልተሳካ ወይም ውድቅ የሆነ ነገር የሚል ትርጓሜን ይሰጣል። የቱርክ ወይም ቱርኪ መንግስት ሀገሪቱን በአዲስ ሲያሜ ቱርኪይን ለማስተዋወቅ ዘመቻ ማድረግ የተሰነባበተ ሲሆን በሀገሪቱ ተመርተው ወደ ውጭ የሚላኩ ሁሉም ምርቶች ላይ አዲሱ ሲያሜ እንዲሰፍር ተደርጓል። ካለፈው ጥር ወር ጀምሮ ሄሎ ቱርኪይ የሚል የቱሪዝም ዘመቻ እየተካሄደ ነው። መረጃው የቢቢሲ ነው።